ዛሬ እንዴት አድርገን ነው ዲስክን የኮምፒውተር ዲስክን ወይንም ሃርድ ዲስክን መከፋፈል የምንችለው ወይንም ዲስክ እንዴት ነው ፓርቲሽን የምናደርገው የሚለውን እናያለን። እኔ እዚህ ጋር እየሰራሁ ያለሁት በዊንዶውስ 10 ነው እየሰራሁ ያለሁት። እናንተ ግን በዊንዶውስ 7ም ሆነ 8 ወይንም 8.1 ፕሮሰሱ ተመሳሳይ ስለሆነ አንድ ስቴፕ ምናምን ቢለይ ነው። ስለዚህ ችግር የለውም፣ የሚለይ ነገርም ካለ አሳያችኋለሁ። ስለዚህ የመጀመሪያው ስቴፕ መጀመሪያ የምናደርገው ነገር ዚስ ኮምፒውተር የሚለው ላይ ዴስክቶፓችን ላይ እንሄድና ዚስ ኮምፒውተር የምትለውን ራይት ክሊክ እናደርጋለን። ከዛ ከሚመጡት ኦፕሽን መሃል ማኔጅ የምትለውን እነካለን ማለት ነው። ከዛ ማኔጅ የሚለውን ስነካ አዲስ ዊንዶ ፖፕ አፕ ዊንዶ ያመጣልናል። ከዛ ከዚህ መቀጠል እንችላለን። ወይንም ደግሞ እዚህ ዴስክቶፓችሁ ላይ ዚስ ፒሲ የሚለው ከሌለ በተወጡና እዚች ጋር መጨረሻ ላይ ጥግ ላይ ስታርት ምልክት ላይ ራይት ክሊክ ትነካላችሁ። ከዛ ኮምፒውተር ማኔጅመንት የሚለው ይመጣል። ከዛ ኮምፒውተር ማኔጅመንትን ስነኩ አሁን ቀደም የከፈተው ዊንዶ ይመጣል ማለት ነው። ስለዚህ ኢዘር ወይ መጠቀም ትችላላችሁ። ዊንዶውስ 7 ከሆነ ማይ ኮምፒውተር የሚል ነው። ዚስ ፒሲ በሚለው ፋንታ ማይ ኮምፒውተር የሚል ነው የሚኖረው ማለት ነው። እና ማይ ኮምፒውተር ዴስክቶፕ ላይ ከሌለ የስታርት ሰርች ላይ ማይ ኮምፒውተር ብላችሁ ጽፋችሁ ከዛ ማግኘት ትችላላችሁ ማለት ነው። ከዛ ራይት ክሊክ መንካት ነው። ራይት ክሊክ አድርጎ ማኔጅ ማለት ዊንዶውስም እንደዛ ነው ዚስ ፒሲ የሚለው። ከዛ ራይት ክሊክ ነክተን ከገባን በኋላ እንደዚህ አይነት ዊንዶው ይመጣልናል። ከሚመጣልን ዝርዝር ውስጥ ስቶሬጅ የሚለውን እንመርጣለን። ስቶሬጅን ከመረጥን በኋላ ዲስክ ማኔጅመንት የሚለውን ደብል ክሊክ እናካለን። ዲስክ ማኔጅመንት እንደነካን እንደዚህ አይነት ዊንዶው ይከፍትልናል። ይህ ማለት ኮምፒውተራችን ላይ ያሉ ሃርድ ዲስኮችን ያሳየናል፣ ቮሊዩሞችን ማለት ነው። እዚህ ጋር ለምሳሌ እኔ አሁን ሲስተም ሪዘርቭድ ኤንቲኤፍኤስ 579 MB ያለኝ፣ ሎካል ዲስክ ያለ ዲ ያለ እና እንደዚህ አይነት እናንተ ጋር ሊለይ ይችላል። ያሉትን ፓርቲሽኖች ያመጣል። ምንም ካልከፈላችሁ ፕሮባብሊ ሲ ብቻ ነው የሚኖረው። ከዛ ለመክፈት የፈለጋችሁትን ቮሊዩም ትመርጡና ለምሳሌ እኔ አሁን ይሄን ዲስክ ለመክፈል ከፈለኩኝ ራይት ክሊክ ነካለው ማለት ነው። ስለዚህ ለመክፈል የምትፈልጉትን ዲስክ ትመርጣላችሁ። ለምሳሌ እኔ ዲን ልክፈል ብንል ዲ ላይ ራይት ክሊክ ነካና ሽሪንክ የሚለውን ኦፕሽን እንመርጣለን። እዚች ጋር ሽሪንክ የምትለውን መክፈል የምትፈልጉትን ዲስክ ከመረጣችሁ በኋላ ራይት ክሊክ ነክታችሁ ሽሪንክ ትሉታላችሁ። ከዛ ትንሽ ፕሮሰሰሩ ይቆይባችሁ ይችላል። እንደዚህ አይነት ፖፕ አፕ ዊንዶው ያመጣል ማለት ነው። ከዛ እዚህ ጋር የሚነግረን እዚህ ጋር ከላይ የመጀመሪያው ቶታል ሳይዝ ቢፎር ሽሪንክ አለ፣ ሳይዝ ኦፍ አቬሌብል ኢን ስፔስ ያለ፣ ከዛ ደግሞ ኢንተር ዘ አማውንት ኦፍ ስፔስ ቱ ሽሪንክ ይላል። እዚህ ጋር ነው የምንፈልገውን ያህል መጠን እናስገባው ማለት ነው። በነገራችን ላይ እዚህ ጋር ሁሉንም ነገር በኤምቢ ነው የሚያስቀምጠው በሜጋባይት ማለት ነው። ስለዚህ አሁን ለምሳሌ 50 ጂቢ መክፈል ፈልገን ከሆነ በካልኩሌተር ማለት 50 ጂቢ ወደ ኤምቢ ሲቀየር 50 በ1024 እናባዘዋለን ማለት ነው። የሚመጣውን ውጤት እናስቀምጣለን ማለት ነው። 51200 ከዛ በኋላ የሚጠበቅብን ሽሪንክ የምትለውን በተን መጫን ነው። ከዛ ሽሪንክ የሚለውን ዊንዶው ከተጫንን በኋላ እዚህ ጋር እንደምታዩት አናሎኬትድ የሚል በጥቁር ሳጥን ውስጥ ያስገባውትን መጠን ያስቀምጥልኛል ማለት ነው። አሁን ለምሳሌ እዚህ ጋር ያስገባውት 50 ጂቢ ሳይዝ ነው ያስገባውት። ስለዚህ 50 ጂቢን አስቀምጦልኛል በአናሎኬትድ ብሎ ማለት ነው። ከዚህ በኋላ የሚጠበቅብኝ ሽሪንክ ማድረግ ከመክፈሉን ከፍያለሁኝ፣ ግን ዊንዶውስ ላይ ብንመጣ የከፈልኩት እንትን እዚህ ጋር አይታይም ማለት ነው። የከፈልኩት አሁን አዲስ የከፈልኩት ዲስክ እዚህ ጋር አይመጣም። ስለዚህ እንዲመጣ ምንድነው የምናደርገው? አናሎኬትድ የሚለውን ራይት ክሊክ እንነካና ኒው ሲምፕል ቮሊዩም የሚለውን እንጫናለን። እዚህ ጋር ምን እያደረግን ነው? አዲስ መጠቀም የምንችለውን ቮሊዩም አዲስ እየሰራን ነው ማለት ነው። ስለዚህ ኔክስት እንለዋለን። እዚህ ጋር ዲፋልቱን ተውት፣ ዝም ብሎ ሴቲንጎች ነው እንትን የሚለው። ለምሳሌ ከላይ ማክሲመም ስፔስ ኢን ኤምቢ የሚል አለ፣ ከዛ ሚኒመም ስፔስ ኢን ኤምቢ እንዳለ ተውትና ኔክስት በሉት። ከዛ እዚህ ጋር አሳይን ዘ ፎሎዊንግ ድራይቨር ሌተር የሚል አለ፣ ድራይቭ ሌተር የሚል አለ። እዚህ ጋር የፈለግነውን ድራይቭ ሌተር መምረጥ እንችላለን። ለምሳሌ እኔ ኬን በመርጥ ከዛ የፈለጋችሁት እናንተ ምንም መምረጥ ትችላላችሁ። እኔ ኬን መረጥኩኝ፣ ኔክስት አልኩት። እዚህ ጋር እንዴት አድርገን ፎርማት እንደምናደርገው
የተለያዩ ኦፕሽኖችን ያመጣልናል። NTFS እንመርጣለን። ለሎካል ዲስክ እሱ ነው ቤስት የሚባለው። ከዛ እዚህ ጋር ሌብል መስጠት እንችላለን። ለምሳሌ ይሄን ኢንፊኒቲ ብዬ ብሰጠው ያ ሌብል ይመጣል ማለት ነው። እናንተ ሚውዚክ፣ ሙቪስ የፈለጋችሁትን ነገር እዚህ ጋር ማለት ትችላላችሁ። ከዛ ይሄን ከጨረስን በኋላ ኔክስት እንለዋለን። ከዛ ፊኒሽ የሚል ያመጣልናል። ፊኒሽ የምትለዋን በተን እዚህ ጋር ሁሉም ነገር በተሰካ መልኩ እንደተፈጸመ ነው የሚናገረው። ጀስት ፊኒሽ ማለት ነው። ከዛ ትንሽ ፕሮሰስ ያመጣል። ፎርማት እያደረገው ነው። እዚህ ጋር ይሄው እንደምትመለከቱ ፎርማቲንግ ይሄው 50 GB NTFS ቮሊዩም ሰጥቶኛል ማለት ነው። ለምሳሌ እዚህ ጋር ገብቼ ባየው ዊንዶው ላይ ቅድም ያልነበረው ይሄው ኢንፊኒቲ የቮሊዩሙ ሌብል ኢንፊኒቲ ነው። ድራይቨር ሌተሩ ደግሞ K ነው እና ይሄው 50 GB ሰጥቶኛል ማለት ነው። 49.9 GB ውስጡ ስንገባ ምንም ነገር የለም። ስለዚህ ጨረስን ማለት ነው። የራሳችንን ቮሊዩም ክሬት አድርገናል። ምናልባት አሁን እዚህ ጋር ይሄን ክሬት አድርገነው መደለትና ወደ ነበረበት ለመመለስ ለምሳሌ እኔ ከዲ ነው ሽሪንክ ያደረኩት ወደ ዲ መልሰን ኤክስቴንድ ማድረግ ከፈለግን እዛው ዲስክ ማኔጅመንት ላይ እንገባለን። ከዛ ያ መደለት የምንፈልገውን ድራይቭ እንመርጣለን። ለምሳሌ በኔ ኬዝ ይሄ ኢንፊኒቲ አሁን ክሬት ያደረኩት ነው። ራይት ክሊክ እንነካለን። ከዛ ዲሊት ቮሊዩም የሚለው መጨረሻ አካባቢ አለች። እሱን ኦፕሽን እንጫናለን ማለት ነው። እዚህ ጋር ዋርኒንግ ሜሴጅ ያመጣልናል። የስ እንለዋለን። ከዛ ዲሊት አደረገው ማለት ነው። ከዛ ዲሊት ካደረገው በኋላ ፍሪ ስፔስ አድርጎ ያስቀምጠዋል። ከዛ አሁንም ሁለተኛ ዲሊት ፓርቲሽን ቮሊዩሙን እንደለተን አሁን ደግሞ ፓርቲሽኑን እንደለታለን። ከዛ ድጋሚ ዲሊት እንለዋለን። አሁን አናሎኬትድ ብሎ እንደቀደሙ አመጣ። ስቲል ዲሊ ያልገባም ሎኬት ያልሆነ ራሱን የቻለ ነው የሆነው። ስለዚህ ወደ ቅድሙ ለመመለስ ምንፈልገው ድራይቭ ዲስክ ላይ ራይት ክሊክ እንነካና ኤክስቴንድ ቮሊዩም የሚለውን እንነካለን። ከዛ በዚህ ሰዓት እንደዚህ ፖፕ አፕ ዊንዶ ያመጣልናል። ኔክስት እንለዋለን። ኔክስት ጀስት ፊኒሽ እንለው ወደ ነበረበት ተመልሶ ያመጣል ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ያኛው ዲስክ ጠፍቶ ወደ ራሱ ተመልሷል ማለት ነው። የዛሬ ቪዲዮ ከወደዳችሁትና ከተመቻችሁ ላይክ እና ሼር አድርጉልን። ለተጨማሪ ቪዲዮዎች ደግሞ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። ቻው።